ይሄ መቆም አለበት እንዳይዛመት ከፊቱ እንቆማለን ብለን ይሄ ነው ቶፒኩንም ሪቫይዝ ላድርግላችሁ በዛውም ስማችሁን ጠራጠራ አድርጌ ሌላ ቦታ ስም መጥራት የማይፈቀድበት ቤት ስለሆነ የራሴ ቤት ውስጥ ሰላም እንደናችሁ ልበላችሁ ብዬ ነው አይ ቲንክ መስዬ ቀድማን የመጣችው እንዳልክ ኢትዮጵያ ነው ያለው መስዬ እንዴት ነው የምናደርገው ነው ወይስ እንዳልክ ኢትዮጵያ አያናዬ እኔም ያው ወንድሜ ነው መልክ እንዳልክ ሚውት አድርግ ቅድሚያ ለሴቶች ነው ሚት እንዳፈር ኦ ተነስተውብናል ደግሞ ማርቼት ነበር ትላንትን ቀጥይ ቀጥይ አመሰግናለሁ የሴቶች ቀን ነው እባካችሁ ኢትዮጵያ ውስጥ ባለስልጣናቶች ለሴቶች ቅድሚያ ስጡ ኢትዮጵያ በቅርብ ጊዜ በሴቶች ትመራለች ሰላሟም ይመለሳል ብለን እናምናለን በተአምር በኢትዮጵያ ወንዶች ኢትዮጵያ ሰላሟን አታገኝም የምሬን ነው አያና በእውነት እኔ ሴቶችን ማደራጀት ጀምራለሁ ሳቅ እንዳልክ ሳቅ አዎ ሴቶች እንቅስቃሴን ጀምራለን አመሰግናለሁ ወደ ዋናው ጥያቄ አያና ይህ ሁለት ጥያቄ ነው ያሉኝ ትላንትና ዘመድኩንም ያልመለሰልኝ ጥያቄ አለ ለምሳሌ በመዋቾች ዙሪያ የጠየኩት ጥያቄ ትላንት አልተመለሰልኝም ሁሌም ስተኛም ስነሳም ጥያቄ ስለሚሆንብኝ ነው አንድ ሰው ኔትወርክ የሌለበት አካባቢ ጋር ሰው ሲገደል ማን ነው የሚቀርጸው ቀራጮቹ ናቸው ወይስ ከዘመድኩን ጋር ግንኙነት ያላቸው መዋቾች ናቸው ይሄ ለኔ ጥያቄ ነው እንደ ፍካሬ ኢየሱስ ነው የሆነብኝ ግን ያው ዘመድኩን ቤት የጠርቼ እኔ በደንብ ጠይቃለሁ ምክንያቱም የሆነ ሰው ይሞትና ወዲያውኑ ብሄሩንም ነው የሚናገረው እንደገና ደግሞ ቪዲዮም እሱ ጋር ብቻ ነው የሚመጡትና እነዛ ቪዲዮዎች በጣም ግራ ስለሚገባኝ ነው ያ ጥያቄ አልተመለሰልኝም ይመልስልኛል ብዬ አስባለሁ ዘመድኩን እኔ ጥያቄ ያያና አሁን እዚህ ቲክታክ ላይ እንደምታውቀው እኔ የመንግስት ተቃዋሚ ነኝ መንግስትን በደንብ ነው የምቃወመው እና መንግስትን ስትቃወም የመንግስት ደጋፊዎች አሉ አያና እዚህ ቲክታክ ላይ ማለት ነው እና ለምሳሌ እኔ አብይን መቃወም መብቴ ነው አብይ የሚመራው የኢትዮጵያን ህዝብ ነው አቶ ሽመልስ ደግሞ የሚመሩት የኦሮሚያን ህዝብ ነው ሽመልስን አይደለም እኔ የምቃወመው 4 ኪሎ ያለውን ብልጽግናን ስትቃወም የኦሮሞን ህዝብ ነካችሁ ነው የሚሉክ አብይን ከኦሮሞ ህዝብ ጋር ነው የሚያገናኙት ይመጡና እኛ ኦሮሞ ስንገዛ ነው ወይ መቃወም የምትጀምሩ ብለው በስነ ስርዓት የሚናገሩ አሉ እና ድሮን አለን ጠብቁ ምናምን ብለው ደግሞ በስነ ስርዓት የሚይዙቱ ደግሞ በጣም ኢሞሽናል አድርገው ሌላ ነገር እንድትናገር ሁላ የሚያደርጉክ የሚገፋፉክ ደግሞ አሉ ለምሳሌ ጥቀሽ ካልከኝ እኔ ጠቅሳለሁ ቡኖ በደል ያለ የሆነ ቦታ ላይ ችግር አለ ሲባል ባጅ ያረግና የመንግስትን ባጅ ቆይ እስቲ አሁን የመንግስት አካል ጋር ደውዬ ልምጣ እያለ ራሱ እውነት የሆነ ስማርት ካድሬ እንኳን የለውም መንግስት እዚህ ቲክታክ ላይ እና በዛ ደረጃ ነው የሚመልሱት በቃ እኛ ኦሮሞሽን የምንገዛው ምናምን በቃ ሁሉንም ነገር ከኦሮሞ ጋር ነው የሚያገናኙት እና ይሄንን እንዴት ታየዋለህ መንግስት እና አሁን ደግሞ እዚህ ቲክታክ ላይ ያው ትላንትና ነው የሰማሁት አሁን የሚቃወሙ መንግስትን የሚቃወሙ ሰዎች ቤተሰቦቻቸው ጋር ይሄድን እርምጃ እንወስዳለን ተብሏል አያና ቤት ተብሏል እና ከአንተ ከራስክ መስማት ስለምፈልግ ነው ይሄ ምን ያህል እውነት ነው እነዚህን ጥያቄዎች እባክህ አያና መልስልኝ ግን አሁንም ደግም የምናገረው የኢትዮጵያ ሴቶች መንቀሳቀስ አለባችሁ ወደ 4 ኪሎ መግባት እንኳን ካለብን እኛ ሴቶች ደን መግባት ያለብን ወንዶች ከጦርነት ውጪ ምንም አያውቁም ያያያችሁ ነው በቃ ጦርነት ወታደሩም ወንድ ነው አዛዡም ወንድ ነውና እኛ ሴቶች ነን 4 ኪሎ ገብተን አገር መምራት ያለብን ኢትዮጵያ የምትድነው በሴቶች ነው እስቲ በሴቶች ተመራና ወንዶች ትንሽ እረፍት ውሰዱ ስንት አመት ሙሉ ከሚሊሊክ ጀምሮ እስካሁን ድረስ ወንዶች መርታቸዋልና በሴት ተመራ ሴቶች እንቅስቃሴ መጀመር አለብን የራሳችን መከላከያ የራሳችን ትጥቅ ትግል ማድረግ ካለብን ሴቶች ብቻ ማድረግ ራሱ አለብን ያ ኖ አርገን ነው ግን ለከ ጦርነት ይቆም እየተባለ ነው በሰላማዊ መንገድ በቃ በሰላማዊ መንገድ እና ያናይ እነዚህን ጥያቄዎች ማለት እነዚህ ጥያቄዎች በጣም ደስ የሚሉ ናቸው እንትንም ጥውነት ውስጥም ቫልዩ አላቸው እነሱም ጥያቄዎች ባይ ዘ ዌይ እንደዚህ አይነት ሪቮሉሽን እንድታመጡብን አይደለም ማርቼቴ እንትን ያለው ቅድሚያ እንሰጣለን ሲባል ስልጣን ስጡን ማለትም ደግሞ ሞክሩና ይውት ወደ ስልጣን የሞከሩ እንግዲህ ግን እውነት ጫዋታው እንዳለ ሆኖ የሴቶች ተሳትፎ በፖለቲካ ምህዳራችንም ውስጥ አሁን እዚህ ውስጥ ሶስት እህቶች ይታዩኛላችሁ
እንደዚህ አራት ማለት ይቅርታ፣ አራት አለ ከስምንት ሰው ውስጥ አራቱ ሴት መሆኑ ሞር ኢንቮልቭ ለማድረግ ደሊብሬት የሆነ ነው። ደሊብሬት የሆነ በምርጫ በፍላጎት ነው። አካታችነት እየተሰራበት ነው። በፊት ላይ ተወቅሼ ታስታውሽ እንደነበረ ሂሴን ወስጄ አስተካክዬ የሚሄድበት ነው እና ፖለቲካችን ውስጥ ንግግራችን ውስጥ እኩል የሆነ የሴቶች ልጆች ተሳትፎን የፖፑሌሽናችን ከግማሽ በላይ የሆነውን ድምፁን ሳንሰማ ስለ ፖፑሌሽን መናገርም አንችልም እና በዛ ላይ ደግሞ ሰከን ያለማምሮ አላችሁን። የሴቶች መብትም መብት ብቻ ሳይሆን የሴቶች እኩልነት የሚባለው የሆነ የተሳሳተ እንድምታ አለው። የሴቶች እኩል መብት እንደሚገባቸው እና እኩል ተሳታፊነት እንደሚገባቸውም አምናለሁ እና በዛ ደረጃ ወስደዋለሁኝ። ይሄ የሬሳዎቹ ነገር ሰዎች መገደል ነገር ላይ የተነሳ እሱን ነው እንግዲህ የጠየቅሽው፣ እሱ ይመልስልሽ። ግን እኔ ወፎቹ ራሳቸው የሚገሉ ናቸው ወይ የሚለውም ነገር ራሱን የቻለ ነገር ነው። ወፎች ይባላል እና ወፎቹ ገዳይ ወፎች ናቸው ወይስ ወሬ ብቻ ነው የሚነግሩት የሚለው ደግሞ ራሱን የቻለ ነገር አለ። ሰልፍ ፉልፊሊንግ ፕሮፌሲ የሚባል ነገር አለ። እብድ ሴትዮ ወደ ገበያ ሰው እየወጣ ቤት ይቃጠላል፣ ዛሬ ቤት ይቃጠላል ትላለች እና ሰው ሁሉ ይቺ እብድ እያላት ይሄዳል። ሁሉም ከሄዱ በኋላ ክብሪት ለካ ይዛለች ሰርቃ እና ሄዳ ቦግ አድርጋ አቃጥራ ተናግሬ ነበረ ተናግሬ ነበር አለች እና ኦፍኮርስ ዜናውን ያቀረበችው ከምታደርገው ነገር አንጻር ስለሆነ ወፎቹ እንዴት ነው የመግደል አቅም አላቸው ወይስ ዝም ብሎ ወሬ ብቻ የሚያደርሱ ወፎች ናቸው የሚለው እሱ ሊጠና የሚገባው ነው። ባለቤቱ ይመልስልሽ። እኔ እንደዚሁ ዝም ብዬ ዳርዳሩን ኢንሲኒዌት ላድርግ ብዬ ነው በስሱ። የመንግስት ሰዎች እንግዲህ መንግስት ሰብሰብ ማድረግ አለበት። መንሱርም ተናግሮ ነበር። አስቸጋሪ ነው እንግዲህ የመንግስት ስትራክቸር 14 ሚሊዮን ፒፒ ሬጅስተርድ የሆነ ፒፒ ነው ያለው ነው እንግዲህ መንግስት እያለ ያለው። 14 ሚሊዮን ሜምበር ሲኖርሽ እግዜር ያሳይሽ። አፍሪካ ውስጥ 14 ሚሊዮን ህዝብ ያለው ሀገር ራሱ በጣም ጥቂት ነው እና 14 ሚሊዮን ብቻ ሳይሆን የመንግስት ስትራክቸሩን ውስጥ በጣም ብዙ ሰዎች ከ2 ሚሊዮን በላይ ህዝብ ነው የሚሰራው እና አንዳንዱ የኃይለስላሴ ዘመን ነው፣ አንዳንዱ ራሱን ንጉስ አድርጎ ነው የሚያስበው፣ አንዳንዱ እንደውም የለበትም ሳይኖርበት አለሁበት ለማለት ሚዲያ ላይ መጥቶ አየር የሚይዝም አለ፣ ሳክሶችም አሉ፣ ብዙ አይነት ነገር አለ እና መንግስት ይህንን ኦርጋናይዝድ በሆነ ደረጃ አሁን መጥተዋል። አይ ቲንክ ኦቦ ሽመልስም ፕራይም ሚኒስተሩም አካውንት አላቸው። ሞር የተዋቀረ ነገር የሚዲያ ሰዎች እዚህ ወጥቶ ትክክለኛ የሚመጣጠን ነገር እንደሚያደርጉ ነው እንግዲህ በመንግስት በኩል ይህን ያደርጋሉ ብዬ ነው የማስበው። እንደዛ ካደረጉ ነው ሶሉሽኑ። ግን ለራሳቸው የእነሱ የቤት ስራ ስለሆነ ምናልባት የእነሱ ሰው ሪል የሆነ እንደነ አሁን እንደጠቀስሻቸው አይነት ሰዎች ሳይሆን ሪል የሆነ ከሚዲያ ጋር ሊገናኝ የሚችል አቅም ያላቸው ሰዎች ካገኘሽ መጠየቅ ትችላለሽ። አንተ ቤት ውስጥ እርምጃ ይወሰድ ሰዎች ቤተሰቦቻቸው የሚለው አዎ፣ እርምጃ ይወሰድ ተብሏል። ይወሰድ የተባለው እርምጃ ምንድን ነው የሚለውን ቄሮዬ ተናግሮታል። በደንብ ዲቴይል አድርጎ አስረድቷል። ይወሰድ የተባለው እርምጃ እዛ ሪኮርዲንግ ላይ እንደወጣው አለ ብሏል። ሪኮርዲንጉን ያስቀሮ አንድ ማጥራት የሚፈልግ ነገር አለ። አያ ነው አጠር አድርገው የሰማ ነው። አያና ቤት እንደዚህ እንደዚህ ተባለ ምናምን የሚባለው ነገር ስህተት ነው። አያና ቤት አይደለም ያ ነገር የተባለ። ስታወስጥሩስታወስዚህ ነገር አለብኝ የምጠየቀው እኔ ነው መሆኑ ችግር የለም። እሱን አብረን ነው የምንጠየቅበት። ግን ቤቱን ማስተካከልን ደስ ብሎኛል። ቴንክ ዩ ቄሮዬ። አዎ ቄሮዬ ቤት ነበረ። እኔ ቤትም ቢሆን ችግር የለው። እኔም ቤት መጥቶ የመሰብሰብ ይችላሉ። አላማው በሀሳቡ የምንስማማ ልጆች ነን። እሱ ያለውን ነገር እኔም ብለው ከዛ የተለየ አልልም። እርምጃ ይወሰድ ተብሏል። ይወሰድ የተባለው እርምጃ ምንድን ነው? ይወሰድ የተባለው እርምጃ እባካችሁ አማልዱን፣ እነኝህን ሰዎች አስታግሱልን ብለን እንለምን የተባለው የተሰምተው የማይታወቅ እርምጃ ነው መስዬ። በጣም ብዙዎች ይሄን እርምጃ እንዲወስዱ እናበረታታለን። እና በነ ግደለው ፍለጠው ሀገር በነ እነቀው ሀገር እኛምን በጣም ይቅርታና፣ እኔ ትላንትና ዘመድኩን የከፈተው ቪዲዮ ላይ በኦሮምኛ የሰማሁትኝ ወይ በሚቀርቧቸው ሰዎች ወይ በጓደኞቻቸው ማስመስከር ማስመከር ነው የሚለው
እሱ ቪዲዮ ላይ ለድኩንም ማስመከር ነው የሚለው መግደል የለበትም ስል አለበት ብለው ስለተከራከሩኝ፣ እውነታውን ደግሞ ከእናንተ መስማት ስለምፈልግ ነው። እዛ ቪዲዮ ላይ ገደል የሚል የለም። በሚያውቋቸው ሰዎችና በአካባቢያቸው ላይ ሰዎች ባሉ ማስመከር ነው የሚለው ማስመከር አለበት ብለው ነው የተከራከሩኝ። እና እውነታውን ከራሳችሁ ልስማ። ችግር የለም፣ ችግር የለም። እሱ ይከራከሩሻል። ስንት አይነት ታውቂያለሽ? ስልክ ገብቶ ነበረ። እሰማለሁ አለው። እሰማለሁ ጓዶች ይሰማል። አያና ኦኬ። በጣም ይቅርታ፣ ጥሪዎች እየቀረቡልኝ ነው። አትደውሉልኝ ብያለሁ። ሶ የተነገረውን ነገር ሰምተሻል። በሬ ወለደ ብለው የሚናገሩ ሰዎችም አሉ። ውሸት የተለመደ ነገር ነው። በውሸት ብዙ እንትን አንልም። እኛ የተነጋገርነው አሁንም የምንለው ነገር ይመከሩ፣ ይገሰጹ። ህጋዊ እርምጃ የሚወሰድ ከሆነ ህጋዊ እርምጃ መውሰድ የሚችሉ የአሜሪካ መንግስት፣ ዩሮፕ ውስጥ ያሉ መንግስታት፣ ጥፋት የሚሰሩ ሰዎችን በደንብ አድርገን ማቅረብ አለብን። ይሄ ነው በቃ። ይሄ ደግሞ ትክክለኛ ነው። ዛሬ የምንለዋለን፣ ነገም አንደግመውን ነገር ዛሬ አንናገርም። የተነገረው ቄሮዬ እንዳስተካከለው ቄሮዬ ቤት ውስጥ ነው የተባለው። ቄሮዬ ቤት ውስጥ የተባለው እና እኔ ቤት ውስጥ የሚባለው ግን ልዩነት እንደማይኖረው ደግሞ በእርግጠኝነት ነው የምነግራችሁ። ይህንን ለመናገር ነው። ብሪጅስቶን ቴንኪዩ። ግን መተሽ ከኛው ለማጥራት መሞከርሽ ደግሞ ይሄም ባህል መለመድ አለበት። አሉባልታ ሰው ነገረኝ ተብሎ ከሰው አፍ ወስዶ የሚወራውን አቁመን ኧረ አያና እንደዛ አለ አያና ኦኬ ላጣራ ብሎ እንጂ ሄዶ የሐሰት ምስክርነት መስጠት ውሸት ኃጢአት ነው እና በባልንጀራ ላይ በሐሰት አትመስክር ነው። ይህን ስላደረግሽ አመሰግንሻለሁኝ። እንዳልክ እንዴት ነህ? እንዳልክ እንዴት ነህ? እኔ ፀጉር አስተክልላለሁ ብዬ አልተመቸኝም። በእናትህ አስተክላለሁ። አዎ እዚህ በመጣ ሰዓት እኮ አስቤ ከዚህ በፊት አልነገርኩም። ለእኔ ነው እንዴ ምትለኝ? ቀልቤ ለመሰብሰብ ነው። እንዴት ነህ? ደህና ነኝ እግዚአብሔር ይመስገን። አለሁ እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ። እዚህ የምትገኙ ላይቭ ላይ ያሉትን ያው ፍንፍኔን አውቃለሁ፣ ቄሮን አውቃለሁ፣ ብሪጅስቶን ያው ኮመን ነው፣ ካዮን አውቃታለሁ። ሌሎቻቸው ጋር ምናልባት የግል ትውውቅ የለኝም። አያና በጣም ማከብረ መወድ ሰው ነህ። እንግዲህ በሀሳብ ልዕልና የሚያምን ትውልድ እስኪመጣ ድረስ ኢትዮጵያ ውስጥ በደንብ እንሰራለን። ሰዎችን ለፍላጎታቸው መተው በቃ መብታቸው ነው። ይህንን ያወሩት አምነውበት ነው፣ ይህን ያሉት ፈልገው ነው የሚል ትውልድ እስኪመጣ ድረስ ትንሽ ዋጋ ምትከፍል ይመስለኛል። ግን ሀሳብ የበላይ የሚሆኑበት ጊዜ ኢትዮጵያ ውስጥ ቅርብ ነው። ከዚህ በኋላ አፈሙዝና ጠመንጃ ወይም ደግሞ ጉልበተኞች በገብሬ ማሳ ሄዶ አይደለም ትከሻቸውን የሚለካኩት፣ እዛው የፈለጉበት ተራራ ላይ ወይ ራስ ዳሽን ወይ የፈለጉበት ወይ ደግሞ ኢትዮጵያ ውስጥ ቆንጆ የሚባል ተራራ ላይ በሄሊኮፕተር መዋጋት ይችላሉ። ግን የገበሬ ማሳ ላይ ሄዶ ጡንቻ መለካካት ወይም ደግሞ በብረት ሰዎችን ለማሳመን እና በሆነ ነገር ጫና አድርጎ ሰዎችን በሀሳባቸውን ለማስቀየር የሚደረገው ትግል በቅርቡ ያበቃለታል ብዬ አስባለሁ። ምክንያቱም በኢትዮጵያ መሬት ላይ ባለፉት አራት ምናምን ዓመታት በሚባል ደረጃ እንግዲህ ተከታታይ ነፍጥና ጠመንጃና ድሮን እና ብዙ መሳሪያዎችን ሰምተናል እና ፋይናል ውጤቱ ግን ከምስኪኑን ከመጨረስ እና ሌሎችን የሆነ አታክ ከማድረግ ውጭ የዘለለ ፋይዳ ያለው መሬት ላይ ጠብ ያለ ነገር አላየንም። ሲተቃቀፉ ነው ያየነው ዋና ዋናዎቹ። አሁንም ቢሆን በኢትዮጵያ መሬት ላይ በየትኛውም ክልል በየትኛውም ቦታ በየትኛውም ቦታ ላይ አሁን አማራ ክልል ያለውን ግጭት ራሱ መንግስት በአስቸኳይ ጥያቄ የሚባሉ ጥያቄዎችን በጠቅላላ ሰምቶ መልስ ሰጥቶ ከአፈሙዝ የጸዳች ሀገር፣ ከጦር የጸዳች ሀገር፣ ከጦርነት የጸዳች ሀገር፣ ወለጋ አካባቢ ላይም ያለውን አለመረጋጋት መንግስት ከጥያቄ ከሚያነሱ አካላት ጋር መነጋገርም ካለበት ታችም ቢሆን ወርዶ፣ ምክንያቱም ገዢ ስለሆነ ለምሳሌ አባት ስትሆን አንድ ቤት ውስጥ ልጆች ቢያጠፉ አንዳንዴ ለልጆች ደህንነት ስትል ያለበት ትሄዳለህ። ልጄ ጠፍቷል ብለህ 15 16 ቢጠፋ ጓደኞቹ ቤት ቢያድር እና ልክ እንደዛ ተፈልጎም ቢሆን ነገሮች ፊክስ መደረግ አለባቸው ብዬ ማምን ሰው ነኝ። እንደዛ ነው ማምነው፣ ምክንያቱም በቅርብ ያየነው ነገር ስላለ።
በጦርነት ያተረፍነው ነገር የለም። አሁን እዚህ ጋር የምንጫጫው ኮሜንት ላይ አርበኛም የሆነው 16 ወሮ ላይቭ ላይ ገብቶ የጦርነት ስትራቴጂ የሚዘረጋው መሳሪያ ግዢ የሚያዋጣው ሁሉንም ብትል የሉም። የሆነ ሰዓት ላይ አታገኛቸውም። ከዚህ ቀደም በሰሜኑ ጦርነት ላይ አይተናቸዋል። ጦርነት ሲቀምሩ፣ ሲሰልሉ፣ ሲያደራጁ፣ መሳሪያ ሲገዙ የነበሩ ሰዎች ፋይናሊ አሁን ሌላ ወሬ ላይ ናቸው። በተመሳሳይ እነዚህ ሰዎች ሌላ ነገር ላይ እናገኛቸዋለን። ምንም ታሪክ ራሱ ነው የሚደግሙ ኢትዮጵያ ውስጥ። ይሄ ግልጽ ነው። ይሄ ምንም በቃ እናያቸዋለን። ነገ በሰላም ነገሮች ያልቃሉ። ድሃ ያልቃል፣ ገበሬው ማረስ ያቅተዋል፣ እርሻውና ከብቶቹ ይሞቱበታል። ግን ይተቃቀፋሉ ነገ። ሶ ይሄ ከመሆኑ በፊት እዚች ኮሜንት ላይም በጊፍትም በምንም በስትራቴጂ በሎጂስቲክ ድጋፍ ላይም ያላችሁ የበለው በለው ፖለቲካ አራማጆች አንዴ አንዴ ሰከን እንበልና ከባለፈው ብንማር ብዬ አስባለሁ። የተረጋጋች ሀገርን ብትኖር ጥሩ ነው ለእኛም። ምክንያቱም አሁን ከጦርነቱ ባሻገር አዲስ አበባ ያለውን ሰው ጦርነቱ ቀጥታ መጥቶ በአፈሙዝ ባይነካውም በኑሮ እያጠቃው ነው። በቀን አንድ የሚበላ ሰው አዲስ አበባ ላይ ተፈጥሯል። አንድ እንጀራ 30ና እስከ 35 ብር የተገዛ ነው። ኑሮ በጣም ጣሪያ ነክቷል። የሰው የኑሮ እንትን በጣም ከፍ ብሏል። በሰሜኑ ጦርነት ብቻ ድሮ አዲስ አበባ ላይ ስትመጣ የምታየው ወይ የሆኑ ወጣቶች ወይ ህፃናት ወይ ወንዶች ነው ሲለምኑ ትራፊክ ላይት ላይ የምታየው። ምናልባት አያን አዲስ አበባ መተካየ ግን አሁን ህፃን ያዘሉ እናቶች ናቸው ስለ እግዚአብሔር የሚሉ ትራፊክ ላይት የሚያጨናንቁ በጣም ያንግ የሆኑ ግን ህፃን የያዙ በትክክል ትግርኛ የሚናገሩ በትክክልም ደግሞ በጦርነቱ ምክንያት ተፈናቅሎ የመጡ ሰዎች ናቸው። አዲስ አበባ ላይ አሁን በልመና ላይ እያያለሁ። ይሄ እንዲደገም ከሆነ የምትፈልጉ ሰዎች በእናንተ የቲክቶክ አርበኝነት ምናምን ወይ ደግሞ በጓገጭ የሚደረግ ነገር የለም። ሰላም የተሻለ አማራጭ ነው። መንግስትም በዚህ ላይ ትኩረት ይሰጣል ብዬ አስባለሁ። ሌላኛው እዚህ ሀገር ላይ መቅረት ያለበት ነገር ምንድነው? ካራክተር አሳሲኔሽን ነው። ካራክተር አሳሲኔሽን በሁለት ይተረጎማል። አንደኛ ሰዎች የሚወዱትን ነገር ባለመንካት ላይ። ለምሳሌ እኔ አሁን የኦሮሞ አሽቃባጭ ነው የምባለው በተለምዶ፣ ግን አይ ላቭ ኦሮሞ። ምክንያቱም አንድ ሰው መጥቶ ኦሮሞ እኮ ይገላል ቢለኝ ኖ፣ እኔ ጓደኞች ሲገሉ ስላላየው አይደለም ብዬ መከራከር ሰው ነኝ። አማራ ይገላል ቢለኝ ኖ፣ መጀመሪያ የኔ እናት ገዳይ ነበረች። የሆነ ነገር ያደርጋል ቢለኝ አርባ ምንጭ ላይ ያለ ያ ሚሊዮን አማራ ለምን አልገደለም? ለምን ከጋሞ ጋር እርስ በርስ ከቲፒካል ጋሞ ጋር አርባ ምንጭ የሚኖረው አማራ ለምን እርስ በርስ አልተጨራረሰም? ሶ የምታወሩትን ነገር አንዳንድ ጊዜ እየቆጠብን ከአፋችን ለሚወጣ ነገር ጥንቃቄ ብናደርግ ማህበረሰብን እንደ ማህበረሰብ ኦሮሞን እንደ ኦሮሞ ኦሮሞ እንዲህ ነው ብለው ሲነግሩኝ አይደለም ብዬ በድፍረት ማውራው ስለማያውቅ ነው። ኦሮሞ ኦሮሞ እኔ ቤት ጓደኛ ነው። እኔ ቤት አብሮኝ ይበላል፣ እኔ ቤት አብሮ ይጠጣል፣ ኦሮሞ ከኔ ጋር ይውላል። ኢቭን ክሎዝ ናቸው። ሶ ካልቸሩን አውቀዋለሁ። የተወሰኑ የኦሮሚያ ክልል አካባቢዎቹን ተንቀሳቅሼ አይቻለሁ። አምቦ ሄጃለሁ፣ ወደዚህ ወደ ሰላሌ ገብረ ጉራቻ ድረስ ሄጃለሁ፣ እንደገና ወደ ኢሉ ድረስ ሄጃለሁ ምናምን እና ያየሁት ኮሚኒቲ ሬቻም ጊዜ ያየሁት ኦሮሞ ሰውን የሚወድ ስትወደው የሚወድ ስታከብረው የሚያከብርህ ካልደረስክበት የማይደርስብህ ከወደድከው እሰየው ቴንኪው ዌልካም ቱ ማይ ወርልድ፣ ግን ደግሞ እንድትነካው አይፈልግም፣ ያንተንም አይነካም። ሶ ካከበርከው ግን በዛ እጥፍ ልክ የሚያከብር ህዝብ ነው። ይህንን ሀቅ ካድና በእናት በስድብ ብቻ እንዳልካውን ዘመቻ ስድብ ስለተከፈተብኝ ይህንን ሀቅ ክጄ በምንም ታምር ሀሳቤን መቀየር ያነሱ አይደለሁም። ላለፉት ሁለት ዓመት በኔ ልክ ሶሻል ሚዲያ ላይ የተሰደበ የለም። ትንሹ ትልቁ ለጸጉር ያበቀለ ያላበቀለ መላጣው ምኑ ሁሉ ጸድቦኛል። እኔ ባለሁበት አቋም ላይ ነው ያለሁት። ለምን አንዴ ተመችቶኛል፣ አይቼዋለሁ። እውነት ደግሞ የሚቀየር ነገር የለው። ቲክቶክ ላይ የሆኑ 50 ሰዎችን 1000 ሰው ባለበት ላይ 50 ሰዎችን አደራጅ ተልከ ተመሳሳይ ስድብ ስላየ እንዳልክ በርግጎ አቋሙና ንግሩን አይቀይርም። ገብቷል። እነማን እንደሆኑ በደንብ ነው የማውቀው፣ ማን እንደሚለቃቸው አውቃለሁ። ለምን ይሄ እንደሚያደርጉ እንተዋወቃለን በደንብ። አሁን ድሮ ደንግጦ ልክ አንተ ወላሙ ስትል እኔ ወላሙ አለኝ ብዬ የሚሸማቀቅ የለም። እንደ ዲሽታጊና ኢቤስ ላይ መተ በቃ ጫካ ገባለሁ ምና አልልልህም። እዚሁ ቁጭ ብለን የሀገሪቱ መጨረሻ እናያለን። ወደ ጫካ የሚመለስ አይነት ታሪክ የለም። ዲሽታጊና በጣም ነው ማዝንለት። በስድብ ደንግጦ ኢቤስ ላይ መጣ ምናምን አለ የለም። እንዳልካቸው እንዲሁ ተፋጠን የሀገሪቱ መጨረሻ እናያለን። ተፋጠን እንዲሁ። ምክንያቱም እዚህ ሀገር ላይ የእንጀራ ልጅ የለም። እኩል ነው እችን ሀገር የሰራ ነው። እኩል እንቀጥላለን፣ እኩል እኖራለን። እንዳልክ ዶርዜ የሚባል ማንነት አለው። ከሌሎች ብሔሮች ጋር ተከባብሮ ተዋዶ ይኖራል። አለቀ። ሲጀመር ዶርዜ ነው፣ መነሻው ዶርዜ ነው። ሲቀጥል ኢትዮጵያዊ ነው። ሌሎችን ብሔሮች ይወዳል። ኦሮሞን ይወዳል፣ ትግሬን ይወዳል፣ ሽናሻን ይወዳል፣ አማራን ይወዳል፣ አድያን ይወዳል። ይሄ ነው እንደ ሀገር አብሮ የሚያኖረን፣ ይሄ ነው እንደ ሀገር አብሮ የሚያቆየን። አያና ሀሳቡ ካልተመቸኝ ሀሳቡን ነው እንጂ የምተቸው። አያና ኦሮሞ ስለሆነ በኦሮሞነቱ አታካረቅ ሮንግ ነው። የአብይ አህመድ መንግስት ሲሳሳት የኦሮሞን ህዝብ አማክረው የተሳሳተው ስህተት የለም። ስለዚህ የኦሮሞ ህዝብ አያገባውም። አብይ ባጠፋ ቁጥር የእንትን መንግስት ሲጀመር እዚህ ሀገር በደንብ በመጨረሻ ጊዜ ለሌሎች ብሔር ብሔረሰቦች አንድ ነገር መናገር እፈልጋለሁ። የኦሮሞ መንግስት የሚባል የለም እዚህ ሀገር። የኢትዮጵያ ብሔር ብሔረሰቦች ሌሊት 11 ሰዓት ተነስተው በእንቅልፍ ልባቸው የመረጡት መንግስት በሉት ወይ በዝናብ በሉት ወይ ተሰልፎ የመረጡት በሉት እንጂ የኦሮሞ የሚባል መንግስት የለም። ያ ቢሆኑማ ሙሉ ሚኒስትር ሙሉ የሀገሪቱን ነገር ኦሮሞ በያዘ።
سلطان تكافحلو أديس أبان كوان هن بقولن بهير توت أبسوتش كل سلطان وسدو بعريتو كمكتل كايم سير جمرو كمكلاك أي مستر أتقالو كباب بعد من قسطو قامات لا ليروش بيروش بتكاتو تبت غيره ونيتاوس يورمو من قسط يالك جنا لجنا يونج غروسروس كتشبلو عن ديبراتا تو رومنيا سكفته تفر نلو بالك زي يالك ياشما كايون أبيرا بتتات مبتون رومو سلونا رلبيرا يتتو بيرا سلطة ما هو يتتو سو عند برشكو تشرس يالو نلو بالك زيو شيء تناسو يالك أتاشماك أني ولايتي نعم تفر يالك سوليلوتشم ببيراتو غنزب كفلو تتاو يزنانا لوغو جامنيا يچفرال تيغرينيا يچفرال لكورومو كنغسكيون لك اندي برچكو سياغاچ جمرو بالاغزيوچ يالك اتاشماك مكنياتوم ايه منغست لورومو بچا ميسرا منغست ارلم كللوچ اديس ابا لاي يمطالو يكلل سمستدارو جكلل مريوچ يمطالو اديس ابا لاي تو يدالو اديس ابا متو ميايوتوكو يونه تزنانتو ادانيچ كتفو غابزا وي دمو اديس ابا كتما كنتي بازاجاجو مسا بروجرام لاي بلتو تتو وسكي تراشتو اندي هدو ادلم اديس ابا لاي تو ليلا اديس ابا اندي غربو نو باندو اديس ابا لمدو منغادلو ولايتا لا اديس ابا مغنبات يچالالو 40 منچ لاي اديس ابا مغنبات يچالالو يمندنو اندي موتين اني اون اكزابير يكرت ارغلين ديمچين ودا غاري بيملس دسلي مين يمچال ازي غاري يبي كراي 20 شبر يكفلكون عندنجرا 30 شبر يغزو اني كناتي غا بنورا يشالنيم دي موزي كو تقطقو زابقولو ونتون تناغر كالكي من ميا قد النقر قالو يتنياو نورو تسمامتون كلو نغر طاراي نكبك كتمانو بيزنسو يالترغاغابت كتمانو قططر يلهبت كتمانو شجر الله كلوم نغر باللهبت كتماوس متتبدغله باندو اديس ابا كمتغاج راسن اديس ابا كريت مارك كزاز تسمام مالالق كزاي يتغبابت كتلال يبوليتيكا سنتر سلونوچ بيتشا اورومو لمابشق اديس ابا لاي يونه بوليتيكا مسرات يلهبن مكنياتوم اديس ابا لاي اني ولايتا ونورالو ካሙዙ ይኖራል አስገይ ይኖራል ጊልዶ ይኖራል ሌሎች ወላይታዎች ይኖራል ጉራጌ ይኖራል ሁሉም ይኖራል አንድ ኦሮሞ ውጣ ብሎኝ አያውቅም እዚ ከተማ ላይ ግብርስ ከከፈልኩ ድረስ ተከራይቼስ ከመንዞ ስራ እየሰራውስ ካለው ድረስ የኔ ከተማ ነች አዲስ አበባ እኔ እዚ በቃ ይኖርኩ ነው የኔ ነው ከተማው ቢለማ ለኔ ነው አስፋልት ቢሰራ ለኔ ነው ቢያምርባት ለኔ ነው ቢያሳፈረሰች ቀውቲ ኡኡ ተባለ አድዋ ሲመረቅ የመጀመሪያ ፎቶ ሄዶ የተነሱት እነዚያ ሰዎች ናቸው አቃቸዋለሁ ፌስቡክ ላይ ካንቲባውን ሰድ ወይ ነበሩ ቁጥር ዳውን ቱ ላይ ፎቶ የተነሱት የፌስቡክ አርበኞች ነበሩ በጣም ብነው ምን ተዋውቀው ፐርሰናሊስም እየጠራው ቪዲዮ እየሰራው ይሄን ለገለ ያድርሱ ቢዬ ልምድ ስለሌለኝ ነው እንጂ እንደዚህ አይነት ኤክስፒሪንስ ቢኖርኝ ከነማ ጋር በምን አይነት ግጭት ውስጥ እንደምገባ አቃለሁ ለአዲስ አበባ የሚጠቅመው ከከንቲባዋ ጋር ፍቅር መሆን ነው በይሳት ለምን ከንቲባዋ ነች በደንብ ከተማውን መጣቀው 40 ምንጭ ያለ ሰው አይደለም ለአዲስ አበባ ድምጾ ነው ማለት የታያቃታል አዲስ አበባ 40 ምንጭ ያለ ሰው እኔ ነኝ ማቀው አዲስ አበባ ነው መኖሩ የሚክረው ማቆነ ንስቃዩ ማቆነ የፍሳሽ ችግርን የትራፊክ ፍሰቱን ሁሉ ነገር ከተማው ስለዚህ እንዴት እናርክ ክብርት ከንቲባዋ ካልሰሩ ፖለቲካ ተደራጅተ ማህበር አደራጅተ ፖሊሲ ቀርጸ ተቋም ይዘን ሴትዮዋን ተቋማለን እንጂ ተክለሰውነቷን በአል በመጣ ቁጥር በድግ በግጥም ጫማውን ያረ ክብር ከንቲባዋን ስለሰደብክ ሴትዮዋ ኮምፖራቱን ከሳከሰም ካዳነሽ ጋር የፍቅር ግንኙነት አይደለም ያለን የፖለቲካ ነው አሃ ምንድነው ተክለሰውነቷ ላይ በመጣ ቁጥር የምትሰሩ የፍቅር ግንኙነት ሆነ ጠይቃት በፎንቃ ጥያቄ ካለበ የፖለቲካ ሆነ ግን አዳነችን በፖለቲካ አደረሽተ የርሶ ስርዓት የርሶ በሚመሩ ከተማ ውስጥ ይሄ ችግር አለ ክብርት ከንቲባ ይሄን ያስተካክሉ ብላ ትጋፈጣለ ጠግ ድረስ በአይዲያ ከንቲባው ኦሮሞ ስለሆነ ከንቲባው ጠይም ስለሆነ ከንቲባው ወፍራም ስለሆነ ከንቲባው አጭር ስለሆነ አይደለም ጥያቄው ከሳቸው ጋር የተከለሰውነት ግንኙነት የለም የፖለቲካ ነው ይሄ ነው ሊሆን ይገባ አብይ አህመድ በአብይ አህመድነቱ ነው የሚታቸው እንጂ ኦሮሚያ ስራራ ድሮም የኦሮሞ መንግስት ድሮም የጋለ መንግስት ይያል ካር ለምሰው ይምት እማ ችግር አለ ህዝብ ጋር ወረድካ አብይ የኦሮሞን ህዝብ አማክሮ የተሳሳተው ስተት አለ ወይ የለም ያብይ ካድሮች ወይ ያብይ መንግስቶች ሊያጠፉ ይችላሉ ሊሳሳት ይችላል መንግስት ከሰማይ አልወረደ ግን ያንን ምስኪን ገበሬ ልክ ከአዲስ አበባ 60 ኪሎ ሜትር እንደወጣኮ እኩል እንደ ኢትዮጵያ ውስጥኮ በበሬ የሚያርስ ነው እስቲ የትኛው የኦሮሞ ገበሬ የተለየ ትራክተር ተሰጠ እኩል አንድ እንጀራ ቆሞ ተሰልፎ መከራውን በልቶ እንዴ ተጠብቆ ዝናብ ተጠብቆ ከእግዚአብሔር ጋር ተጋፍቶ አረ ዋቃ ያዋቅናና ጄሲኒ ብሎ እንዳትገለኝ ብሎ ምግቡን ለምኖ ሚኖርን አርሶ አደር ሙልጭ አርገው ሮሞን መስደብ which is wrong ለካርል አማራን ያነሳ የሆነ ዘመንኩም ይባል አንድ ዮኒ ማኛ ይባል አሪያን ወሬበር ፖለቲከኛ ሮሞን ተናገረ ብለ ኦሮሞ ስለሆንክ ብቻ ሄደ ያማራን መስደብ wrong ነው ለምዶም ሰው ኦሮሞ መች ወክለ አማራን ስደብልኛል እዚህ ውስጥ እስቲ ኦሮሞ ህዝብ ወክሎልኛል አማራን እንድሰድብ የሚል ተሳዳቢ ኦሮሞ ካለ ሮንግ ነው ማን ስደባለው ለምን ነው ህዝብ የሚሰደበው ከህዝብ ጋር ምን እንደሆነ የሚያገናኘው ነገር ሲስተም ነው ሲስተሙን ጋር እንጋፈጥ ፖለቲካ ስርዓቱ ጋር እንጋፈጥ ምን አረጋና ነው ያማራ ህዝብ አንተ ቁጭ ብለ ያንን ገበሬ መስደብ አሁን የጦርነት ውስጥ ነው ቢቻል ቢቻል
ለአማራ ገበሬ ቢቻል ቢቻል የሚያስፈልገው ለምሳሌ በቅርብ ቦታ ዳታ በሚሊዮን የሚቆጠሩ ህጻናት በዚህ ዓመት ብቻ አማራ ክልል ላይ ትምህርት ቤት አልገቡም። አንድ ቀን ዘመድኩን ትምህርት ቤት ስላልገቡ ህጻናት ሲያወራ ሰምተህ አታውቅም? አንድ ቀን ዮኒ ማኛ አማራ ክልሉ ስለሌለው ሆስፒታል ስለጎደለው ትምህርት ቤት አውርተው አያውቅም? አንድ ቀን የአማራንን የሚሉ ሰዎች ስለዚህ ንጹህ ምስኪን አርሶ አደር መከራውን ስለሚበላ የአማራ ገበሬ አንድ ቀን አውርተው አያውቅም? ስትል ጠመንጃው ላይ መዋጮ አሉ፣ ስትል የቦምብ መዋጮው ላይ አሉ፣ የትምህርት ቤት መዋጮስ የሉ፣ ሆስፒታሉ ላይ የሉ፣ ትምህርት ቤቱ ላይ የሉ፣ መንገድ እንገንባ አማራ ክልል ላይ የሉ፣ የሆን ነገር ላይ የሉ፣ መሳሪያ መዋጮ ሲል ጎፈንድሚው የአገር ነው አንበሳ ይወርድልሃል። ከዛ እና ሀብታሙ ኢትዮ 360 ሶስት ጊዜ ያወሩላል፣ አለቀ፣ እነሱ ይጠፋሉ። እርግጠኛ ሆኜ የምነግርህ ነገር ይሄን ህዝብ ይሄ ነገር በሰላም አልቆ አሁን አማራ ክልል ላይ የተወሰኑ መከራዎች ደርሰዋል፣ ጦርነት ተፈጥሯል፣ አይናው እየተዋጉ ነው፣ መሀል ምስኪን ገበሬው እያለቀ ነው። ዘይ ዶን ኬር እና ሀብታሙ አያባይዘ ጉዳያቸው አይደለም። እነ ዘመድኩ ጉዳያቸው እንዳይመስል ትናንት ሲያወሩ ይሄ ጀግና የሚለውን ኮሜንቱ ጦሱ መሬት ላይ ያለው አቅ ግን ማንም የአማራን ህመም አያውቅም፣ የአማራን ገበሬ ህመም ማንም። ለዚህ ነው ጠመንጃ አስቀምጡ ምንለው። ለዚህ ነው በጦርነቱ ምክንያት ላይ በብዙ ሚሊዮን የተጋሩ እናቶችን አዲስ አበባ ላይ እያየን ያለ ነው። ነጠላ ተከናንበው መለመን ተሸማቀው ረሃብ አንቋቸው ትልቅ እናቶች ህፃን ይዘው አራት አምስት ልጅ ይዘው በትግርኛ ነው የሚለምኑ። ይቁም የምንለው ይሄንን እኮ ይቅር ግዴላችሁ። ምክንያቱም ትላንትና አይተናል፣ ደብረጽዮንና ጌታቸው ረዳን ነጭ ቤተመንግስት ላይ ከአብይ አህመድ ጋር ነጭ ጠረጴዛ ላይ ቁጭ ብለው ፈታ እያሉ ተው የምንለው ይሄንን ነው። ይቅር ጦርነት ጠመንጃ መግዣው ላይ አይደለም፣ ሆስፒታል ግንባታው ላይ ትምህርት ቤት ግንባታው። ስለ ሰላም እናውራ። እንደ ሀገር በቃ በጋራ ጉዳዮች ለመነጋገር የሚያጨቃጭቁ ነገሮች ይኖራሉ፣ ብዙ ነገሮች ግዴታ መስማማት የለብንም። የዚህ ሀገር በሽታ ሊጨርስ ነው። አንድ ደቂቃ ብቻ ነው ያለኝ። የዚህ ሀገር በሽታ አሁን የገባኝ ነገር ምንድን ነው? የግድ በሁሉ ጉዳይ ላይ መስማማት አለብን የሚል በሽታ ነው። እንደ ሀገር ያየሁት በሽታ የግዴታ አይደለም እኮ መስማማት በምኒልክ ጉዳይ 130 ሚሊዮን ህዝብ አንድ አቋም እንዲይዝ አጠብቅ። በቃ የወደደው ይውደድ፣ ያልወደደው ይውደድ። በቃ መብቱ ነው። ያልወደደውን ግን ይሄ እንዲል አታስገድደው፣ እንዲህ አንቀበለው አትበል። በቃ አልፈልግም ካለ አልፈልግ፣ መብቱ ነው። አድዋ የኢትዮጵያውያን ብሔር ብሔረሰቦች በዓል ነው አይደል? የድል በዓላችን ነው። ቀጣይ አድዋ ለምን ወላይታ አይከበርም? ምን ችግር አለው? ወላይታ ኢትዮጵያ ውስጥ አይደል? ያውም የጦና ሀገር ነው። ለምን ቀጣይ አድዋ በሀገር አቀፍ ደረጃ ልክ እንደ ብሔር ብሔረሰቦች ቀን ወላይታ ለምን አይከበርም? ቀጣዩ ለምን ወሊሶ አይከበርም? ለምን ጅጅጋ አይከበርም? ለምን ጋምቤላ አይከበርም? የድል በዓላችን ለምን መቀሌ አይከበርም? ቀጣዩ ከዛ ጎንደር፣ ከዛ ባህር ዳር እያለ ለምን አይከበርም? ባላንሲንግ እየሰራን ከሄድን እንደ ሀገር በጣም የሚያጨማጭቁ ጉዳዮች፣ ቃታ ሊያሳስቡን የሄዱ ጉዳዮች በጣም ተራ የሆኑ ጉዳዮች ናቸው። ከአንድ ሺህ ዘጠኝ መቶ ሰው እዚህ ጋር ላሉ ዘጠኝ መቶ ምናምን አንድ ሺህ ዘጠኝ መቶ ሰዎች አሉ። የምነግረው አንድ ነገር ቢኖር እንደ ሀገር የጋራ መግባባት ላይ ለመድረስ መተማመን ያስፈልጋል። መተማመን፣ ከዛስ መከባበር። እቺ መቻቻል የምትባለው አማርኛ በጣም የምትቀፈኝ አያና፣ አይመቸኝም። እኔ አሁን አያናን ችየው ነው ብልህ ሲደክመኝ አሽቀንጥሬ ነው የምጥልህ። አልችልህም። ለምንድን ነው የምችልህ? አምናት ክርስቶስ አንተን እስከነ ኃጢአትህ ከነ ነውርህ ከነ ስድብ አልችልም። ተከባብረን ግን መኖር እንችላለን። እንዳትደርስብኝ ካልኩ እንዳትነካብኝ ያልኩን ነገር አትነካም፣ አክብረኝ ትቀጥላል። ደህና አደርክ አያና ተባብለን እንቀጥላታለን። ከቻልኩ ግን ቤት ትገባለህ፣ ጓዳ ትገባለህ፣ የማዘር ፎቶ ላይ አስተያየት ትሰጣለህ። ከዛ ግድግዳ ላይ ያለው ነገር ምናስ የሆነ ሰዓት ይቀፈኝና ውጣልኝ ከቤት ይላል። አክብሬ ስኖርስ ሊሚቴን ታውቀዋለህ። በዚህ ጉዳይ እንዳታወራኝ ካልኩ ይሄ የእናቴ ፎቶ ነው፣ እናቴ ፊት ላይ ስለወጣው ጠባሳ ሀሳብ እንዳሰጥ መብት አይደለም ካልኩ እዛች ጋር ተከባብረን እንቀጥላለን። እንደ ሀገር እንከባበር። አማራ አትንካብኝ ያለውን ነገር አትንካበት። ለምን ትነካለህ? አልፈልግም ካለ ለምን የአማራን ነገር ትነካበታለህ? አክብርለት፣ መብቱ ነው። ኦሮሞ አትንካብኝ አጫሉ ሁንዴሳን ካለ ምን አባ ያስነካል? አትንካብኝ አለ አይደለ? ተከባብረን መኖር እንፈልገዋለን። አትወዶ ማለት መብት ነው። ግን ኦሮሞ የሚያከብረውን ነገር ባትወዶ እንኳን ባትፈልጎ እንኳን አክብርለት። ኦ ይሄማ የነሱ አጫሉን በጣም ስለሚወዱት ስለዚህ ምንም ማውራት አልፈልግም ብለህ ላሽመል በቃ። ለምንድን ነው የሰው ህመም ላይ እንጨት የሰደድክ ከዛ ነኩኝ ብለህ የምትለው? ማን ካለ መጀመሪያ
تونن مسينك تجارو أنتنم دورزي ولايتاو غامو كلهم شناشاو اندالا يمتع نا مكبابر اندام منشلي زين هزب مان النت ياسا يبلن نكرو يرو مستم اندزانو بزول جوش نبي بي يمتو للوچو يمتو ይናገራሉ ግዴታ ኦሮሞ ብቻ አይደለም ግን ሴንተር ሆኖ ኦሮሞ ራሱን እውነትን በመግለጽ ውሸትን ማጥፋት ጥፋተኞችን ደግሞ ማይርፉ ማይታረሙ የሆኑትን ደግሞ በትክክለኛ መንገድ ፍትሃዊ በሆነ መንገድ ስርዓት የማስያዝ ክፍስራን እየሰሩ ያሉት በጣም ሊበረታቱ የሚገቡ ናቸው ደግሜ ላለው 1800 ሰው አላችሁ ቀሮዬ የሚለውን እዚ ራይት ኮርነር ላይ ያለውን አካውንት ፎሎ ካላደረጋችሁ አሁን ይያወራለው ትላንትና መምህር ዘመድኩን ወይም ዘመዴ ነው ብለው ዘመዴ ቀርቶ ያሰማችሁን አይነት ኮሙኒኬሽኖችን መታችሁ ራሳችሁ መስማት ትችላላችሁ ምንድነው እነኚህ ልጆች የሚያወሩት እነኚህ የሚታወቁ የሚጽፉ የሚያነቡ ከበፊትም ጀምሮ የፖለቲካ ኮርነር ሳይሆን ኦሮሞነት ላይ ፎከስ የሚያደርጉ ኦሮሞማ ካላችሁ እነኚህ ናቸው ፖለቲካ አይደለም ትጥቅ አይደለም ኦሮሞነት ማለት ነውና ዛም ኔም ሜዳለውኝ ፎሎ አድርጉት ቀሮየ ሌሎችም አካውንቶች እንደዚህ ሰፋ ብለው እንደዚህ አይነት ስራዎችን እንሰራለን ለማለት ነው አዲስ የመጡ ካዮና ቢፍቷሉ አብቹ እነሱ ጋር ከመሄዴ በፊት ጨፌ ረጅም ጊዜ ሌሎች ሰዎች እየገቡ እየተናገሩ ስለሆነ በትናገሩ ነገር ታቀባቀብ ባድበቱ ቀደሞ እንትርጥጥ ነው እድልስ ተብዬ ነው ሮሌራ ሲቀበል ኦኬ አይ ቲንክ ኢትስ ትሩ ነው እንደዛ ከሆነ ካዮ ከዛ ቢፍቱ እህቶቻችን ቀድመን ሰጥና ፊንፊኔ ታይምስ ወደ ማገባደዱ እንሄዳለን ሌላ ተከታይ ከዚህ ጋር ተያዘ ቀሮዬ አይ ቲንክ እናንተ ጋር እንቅልፍ ሰዓት ካልደረሰ ሌላ ሩም ማድረግ እንችላለን ግን ላሁን እኔ እንግዲህ ረጅም ሰዓት አልቆይም ሩሞች ስከፍት 2 ሰዓት ተኩል 3 ሰዓት በላይ ብዙ አልቆይምና ካዮ ትፉፊ ቀጥይ አይየኝ ሰላም ብያለሁ ሁላችሁ እኔ እንኳን ብዙ ለምን ሁላችሁም ተናግራችኋል ያለውን እውነታ መሬት አስቀምጣችኋል እናንተ ማለት ነውና ትንሽ መሲ ቅድም የተናገረችው ላይ ይሄ ቡኖ በደል የሚባለው እየተነሳ እኛ እንደዚህ ነን እኛን እየገዛናችሁ ያለ ነው እኛ እንደዚህ እናደርጋችኋለን ይያለ ነውና እየስተል ነበር አንድ ሰው በተናገረው ድፍን ኦሮሞን መወንጀል አትችልም አንደኛ ነገር ቡኖ በደሌ ማን ነው የኦሮሞ ተወካይ ያደረገው ማን ነው ኦሮሞ ሲያደረገው ሲጀመር እሱ ራሱ ኦሮሞ አይደለም ሲቀጥል ደግሞ የኦሮሞ ተወካይ አይደለም አንድ ሰው ወጥቶ በተናገረ ቁጥር የኦሮሞ ኃጢያት ይበዛል እኔ ለምን እንደሆነ ሊገባኛል ቻለ በዚህ ሀገር ላይ የኦሮሞ ነጥብ ትንሿ ነገር ይገናል ይወጣል ይነገራል ይጨፈራል ይለቀሳል ደረት ይመታል ሌላው እንደፈለገ ዝቅ ከፍ አድርጎ ኦሮሞን ሲሰድብ ኦሮሞን ሲያንቋሽሽ ጉጆሮ እንኳን ሰጥቶም ያዳምጥ የለም በቃ ምንም ችግር እንደሌለው ነገር ነው የሚቆጠረው እዛ ሀገር ላይ ምን እንደሆነ ሊገባኛል ቻለም ብዙ ጊዜ እኔ እንትን የሚያስብለኝ ነገር አለ ኦሮሞ ለማንንም የሚያቀው ያቋል በርግጥ ኦሮሞን የሚያቀው ያቋል አብሮት እየኖር ያለው ይመሰክርለታል 86ቱን ብሔር ብሔረሰብ ተሰክሶ ያለው ኦሮሚያ ክልል ላይ ነው ኦሮሞ ገዳይ ነው ኦሮሞ አራጅ ነው ሲሉ ብሎ ቢያድሩ ማንንም ይሰማቸው የለም ለምን እየኖር ያለው ማህበረሰብ እዛ ውስጥ አለና ማለት ነው ያንን በተስተካከለ አሪፍ ነው እናንተ እንዴት ተላላችሁ እንዴት እንደዛ ተላላችሁ ነው ኦሮሞ ማንንም አሱን አልወከለው ትላንትና የትግራይ ህዝብ ሲሞት እኮ አብሮ ሲቆም የነበረው እኛ ኦሮሞዎች ነን ዛሬ ለዛ ብላ ስምሰጥ ኦሮሞን አብሯቸው ሲቆም የነበረውና እሱን በተስተካከለ አሪፍ ነው እኔ ትንሽ መናገር መፈልገው ስለወሉ ኦሮሞ ነው ድምጽ እንኳን እየሆንናቸው አይደለም እኛ ራሳችን በዚህን ሰዓታፋችን ዘግተን ቁጭ ብለናል ምን እንደሆነ ሊገባኛል ቻለም በየአመቱ ቤታቸው ይቃጠላል አምና ምን ሲደረግ እንደነበረ ቪዲዮ ተቀርቶ ቪዲዮ ሙሉ ቪዲዮ እየቀዱ የኦሮሞን ቤት የኦሮሞ ከሚሴ ላይ ያሉትን የኦሮሞ ወሎን ቤት ያቃጠሉ ቪዲዮ ሲለቁ ነበር እየሳቁ እየተሳለቁ ማለት ነው ቤታቸውን ያቃጠሉ ንብረታቸውን ያወደሙ እየገደሉ መልሰው ደግሞ በሱ ሞት እኔ ሞትኩ ብሎ ኦሮሞ ሲከሱት ነበር ድፍን 60 ሚሊዮን ኦሮሞ ቆሞ ሲከሱት ሲያለቅሱበት ሲያላዝኑበት ኦሮሞ ገዳይ ኦሮሞ ነፍሰበላ ይያሉ በራሳችን ሬሳ መልሶኛን ሲከሱን ነበር በየአመቱ ይሄ ነገር እስከመቼ ነው እሺ እስከመቼ ለተደረጉ የማይታወቀው በዚህ ሰዓት እየተደረገ ነው በየአመቱ ተጠብቆ አሁንም እየገደሉ ነው 15 ቀን አልፎታል 15 ቀን አልፎታል ኡ ማለት አለብን ለምን ዝም ምን እንለው ህዝባችን እየሞተ ነው ኦሮሞ እየሞተ ነው ድምጹ ራሱ እየተሰማ አይደለም እኛም በቃ እንትን አደረግነው ሰውነት እያደረግን መጣን በዛብን ከዛ ተከወለገ ግዳ አያና ላይ የተደረገውን አይተናል አልቀሰን ነው ዝም ያልነው ድምጻችን እንኳን አልተሰማም ለምን የሚሰማን የለም ብናለቅስ ብንጮህ ስለዚህ
ለወሉ ኦሮሞ ድምጽ ነው ነው የምለው ያና ኳንተም ስትናገር ነበር ቆይታል መናገር ከጀመር ግን ሁላችንም መጮህ አለብን በሄርንበት መጮህ አለብን መቆም አለበት መንግስት አንድ ሊል ይገባል የወሉ ኦሮሞ ላይ እየደረሰ ያለው ነገ ደግሞ የራሱ ሬሳ ሰርቆ ይሳለጽ ነው ያለው ታያላችሁ ነገ ደግሞ አንድ ሰው እንኳን ቢከላከል ከራሱ ላይ ቢከላከል ኦሮሞ ድፍን ኦሮሞ ነው ሬሳውን ሰርቀው የኦሮሞን ስም ሊያጠለሹና የኦሮሞን ስም ሊያጠለጥሉ የሚነሱ ድራማ የሚሰሩበት በራሱ ሬሳ ነው እና ይሄንን ነው ልል የገባሁት አያና እኮ ኖርልኝ አባቴ ቴንክ ዩ ጊፍቲኮ ካዩ ይን አዝ ኦልዌይስ ፕሪሳይዝ ቱ ዘ ፖይንት የሆነ ነገር ነው የተናገርሽው ባለፈውም እያደረግን ነበር ቄሮ የሩም ውስጥም እኔም ጋር ለወሎ ብቻ ሳይሆን ሌሎችም አካባቢዎች ላይ ወለጋም ግዳያና ላይ የሚነበረውን ከዛ በኋላ ሌሎች ሩሞች ሲገባ መቼ ነው አንተ ሁሌ ኖዋር ትላለህ መቼ ነው ለኦሮሞ ድምፅ የምትሆን ይላሉ አንደኛ ኖዋርም የኦሮሞ ድምፅ ነው ግን ከዛ አልፎ ተርፎ ከበፊትም ጀምሮ አቅማችን በቻለ መጠን በዚህ በሜዳ የምንሟገተው ብቻ ሳይሆን ጀስቲስ ፍትህ እንዲኖር መደረግ ያለበት ነገር እንዲደረግ በምንችለው ሁሉ እንታገላለን ለማለት ነው ቢፍቱኮ አለች እንዴ ቢፍቲ ጀርቲ ቢፍቱን ኩራቻ ሀገር ሲይዛ አለው እንደነሽ ሰላም ብያለሁ አያና ጨፌ እንዲሁም ቄሮ ሁላችሁም እንዳልክ በቃ የልባችንን ተናግረ በጣም አፍደሰትከን እኔ በእውነት ንምልክ ብዙ ከአርባ ምንጭ ልጆች ጋር አብሬ ተምሬያለሁ ያው የኮልፌ ልጅ ነኝ ታውቃለህ እዛ አካባቢ ደግሞ ያው ተመሰጣጥሮ ያለ ማህበረሰብ ነው ያለው እና በጣም ደስ ይላል ከዛ ማህበረሰብ አንተ ወጥተህ ስላየው በጣም ኮርቻለሁ አንገትን ቀን አድርገህ መሄድ አለብህ በዚሁ ቀጥላለሁኝ ሌላ ማለት ምፈልግ ብሪፍስቶን ወጣለች አሁን መናገር አልፈልግም እዚህ ሶሻል ሚዲያ ላይ አንዱ ኦሮሞ ነው ክዬ ነው እኔ ኦሮሞ ነኝ ብሎ ስለ ኦሮሞ ከሰለተናገረ አንዱ ወጥቶ እኔ አማራ ነኝ አንዱ ወጥቶ እኔ ተጋሮ ነኝ ብሎ ስለተናገረ ያንን ማህበረሰብ ይወክላል ብሎ ማለት በጣም ከባድ ነው ለምን እኛም ብዙ ምንሰማቸው ነገሮች ስላሉ ማለት ነው ስለ ኦሮሞ የሆኑ ተጋሮ ግሩፕ ከፍተው ስለ ኦሮሞ የሚናገሩት ነገር አጸያፍ ነገር ሲናገሩ ብሰማ ወጥቼ ተጋሮ እንዲያለኝ ወይንም ደግሞ ተጋሮን የሆነ የፖለቲካ በተጋሮ ኤሪያ ያለ የፖለቲካ ፓርቲ ይህንን አለ ብዬ ማለት ደምድሜ መውሰድ አልችልም እና ይሄ ቢስተካከል ጥኑ ነው ሌላው ስለ ድምፁ ነቂሮ ይህንን ድምፅ እንትን ብላችሁ ሪከርድ አድርጋችሁ ከሆነ ቢቀመጥ ጥሩ ነው ላለው ለምን ብዙ ጊዜ እንደዚህ አይነት ነገር አለ ያው ገለው ሬሳ መቀማት ድምጽ እስከመቀየር ከዚህ በፊት የምታስታውሱ ከሆነ በጣም ብዙ የኦሮሞ ተወላጆች ከሶማሌ ባብዲሌ ጊዜ እንደዛ በስቃይ ከዛ ኦሮሞን ህዝብ ገዳይ አርጎ ሰርቶ እንደነበረ ሁሉም ህዝብ የሚያስታውሰው ነው ጨፌ በጣም ረጅም አመት በሚዲያ ላይ የነበረ ሰው ነው ብዙ ጊዜ ማቀው ነው ይሄንን ያቃል ይሄ ሁሉም ሰው የሚያስታውሰው ነው ብዬ ላለውና ድምጽ እስከመቀየርና ምስሉን ድምጹንና ምስሉን እንትን አርገው አቀናብረው እስከመስራት ድረስ የሚሰራ ስለሆነ በዚህ ላይ ሪከርድ የተደረጉ ነገሮች ካላችሁ ኢቭን ፌስቡክ እንትን ላይ ቲክቶክ ላይ ደግማችሁ ብትለቁት ይሄንን ዊዩቱ ምን ይል እንደነበረ እኔም እዛው ውስጥ ነበርኩኝ ይወሰድ የተባለው እርምጃ ምን አይነት እርምጃ ነው የሚለውን እነሷዬ እርምጃ የምትለዋን ብቻ ነው ወስደው መጨረሻ ላይ እና መሀል ላይ ያለችዋን ነገር ነው አሁን ዘመድኩን ሲያሰማ የነበረው ትላንትና ድምፅ ተቀርቶ ሙሉ ድምፅ ተቀርቶ እየተለቀቀ እንደ ማስረጃ የሚቀርብ ከሆነ በእውነት ከዘመድኩን በላይ በዛ ምች ምድር ላይ ወንጀል የሰራ ሰው አለ ብዬን ያላስብም በቪዲዮ ማስረጃ በድምጽ ማስረጃ ይቅረብ ከተባለ በአገር አይደለም በብሔር አይደለም ኦሮሞን አይቀለው ተጋሩ አይቀረው ሌላ ማህበረሰብ አይቀረው እምነት አይቀረው እንዴ በዛሬው ኖር ምጃ ካልተወሰደ የተባለኮ የሚፎከርበት ነው እና እኔ ትላንትና ትንሽ አያና ላይ እንደውም እንደመናደዱልኝ ነበር ለምንድነው ተናደድኩ እዛ ጋር ስላጫሉ ሲነሳ በርግጥ ዛሬ ሲያብራራ ገብቶኛል ወይ ይታ አይደለም ክርክር አይደለም ጥያቄ ነበር ሲል ተመለሰልኝ እንጂ እንዴ አያና ለምን ዝም ይላሉ ብዬ ሁሉ እንባ ተናንቆኝ በጣም ተናድጄ ነበር ለምን እንደው
እኛ ያልዳነ ጠባሳችን ነው ያጫሉ ሞት መልስ ያላገኘ ጥያቄያችን ነው ገና በትውልድ መልስ ያገኛል ብለን ምን ጠብቀውን ጥያቄ ያ ያልዳነ ጠባሳ ሆኖ የሻረሚ መስል ጠባሳ ግን ሲነካ ቆስል የሆነ ጠባሳ ነው ድጋሚ ነክቶ ተላንተና ያሳመመን ሚኒሊክ ያገር ንጉስ ነበሩ ያ አንድ ማበረሰብ ንጉስ አይደሉም ቀድም እንዳልከ እንዳለው ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስተር እንደነበሩ አጼ ሚኒሊክም የኢትዮጵያ ንጉስ ነበሩ የኢትዮጵያ ንጉስ እንጂ ያ አንድ ማበረሰብ ንጉስ አይደሉም እና እኚህ ሰውዬ ጥሩ ይስሩ መጥፎ ይስሩ በዘመናቸው ሰርተው አልፈዋል የሆነ ማበረሰብ ይወዳቸዋል ሊያመልካቸው ራሱ መብቱ ነው እኔ አንድም ቀን ሰው የሚኒሊክን ፎቶ ያለበት ቲሸርት ለምን ለበሰ? ለምን ባንዲራ ሰቀለ? አይ ዶንት ኬር ለምን እንዛ ጋር እንዳምላክ አስቀምጦ አይሰግድላቸው? ከፈለገ የሱ መሻት ከሆነ ማለት ነው። እኔን ግን አምልኪ የማለት መብት የለውም ቀድም እንዳልከ እንዳለው። እኔን ግን ቲሸርታቸውን ፎቶ ለብሰሽ ሂጂ ሊለኝ አይችልም ለምን? እኔ ማልቀበለው ነገር ስላለ ያ መብቴ ነው። ይሄን ሊያከብርልኝ ይገባል። እኛ ንጉስ የተናገረ ሰው ይቀሰፋል ብሎ ካለ መቅሰፍት የሚያመጣት ነገር ካፉ የሚወጣው ሰውዬ እሱ ያልተቀሰፈ ስለ ማህበረሰቡ ቁጭት ያንጎራጎረን ሰው ማህበረሰብ የተበደለ ማህበረሰብ በፖለቲካ አድሎ ተደረገበት ጥያቄ አለው የኦሮሞ ህዝብ ብሎ በድምፁ ያንጎራጎረ ሰው እንዴት እግዚአብሔር ይቀስፈዋል? እኔ በጣም ነበረ በቃ እንዴ ወይኔ አያራ ጭንቅላቴን እዚህ ለምንድን ነው ዝም የሚለው ብዬ በቃ አለቀስኩላ እውነቴን ነው የምነግራችሁ ከምሬ ነውና ቆስላችን ነው ይሄንን ዳግመኛ ወጥቶ መልስ ሊሰጥበት ይገባል ማንንም የኦሮሞ ህዝብ ባጫሉ የሚደራደር የለም በእምነት አይደለም በአካባቢ አይደለም በምንም አይደለም አጫሉ ተሰዋ እንጂ አልተቀሰፈም የተሰዋው ደግሞ ለዓላማ ነው ለኦሮሞ ህዝብ ነው እሱ እንዳለው የሳንቲም ጥቅም እኔ እዛ ላይ ተናገራቸው ነገሮች ራሱ የሳንቲም ጥቅም ነው ምናምን ነው የሳንቲም ጥቅምማ እንደሱ ቁጭ ብሎ ህዝብ ያጋደለ ሳንቲም የሚለቃቅም ነው በጀርመን ሀገር ላይ እኮ እኔ እዛ ነው መኖረው እሱ ያለበት ሀገር ነው መኖረው ያልሰራ ሰው ከመንግስት ተደግሞ የሚኖርበት ሀገር ላይ እሱ ለምኖ ነው ስለማይሰራ ማለት ነው ለምኖ ከመንግስትም እየወሰደ እንደገና ለምኖም ነው የኖር ያለው ካጫሉ ጋር የሚወዳደር ስብእና የሚለው አጫሉ እኮ ዘፋኝ ብቻ አይደለም አዝማሪ አይደለም አጫሉ ሲጀመር ስለዚህ እኔ በጣም ነው ተላንተና ያዘንኩትና በዚህ ጉዳይ ተመልሶ መልስ ሊሰጥበት ይገባል ታላቁን ማህበረሰብ ይቅርታ ሊጠይቅ ይገባል የኦሮሞን ህዝብ ሲጀመር ደግሞ ቆቱ የሚባል ማህበረሰብ አለው እንዴ ኦሮሞ ቆቶኮ ቆቴቡላ ማለት እኮ አርሶ አደር ማለት ነው አይደል እንዴ ከዛ የሚመጣ ከሆነ ወርዱ ስለዚህ አርሶ አደር ማለት ስድብ እነሱ ተከከል ነው በዛ ግዜ በዛ ማህበረሰብ ላይ እንደ ስድብ የሚጠቀሙት ቃል ሊሆን ይችላል እሱ ኦሮሞን ያናደደ እኔ ሰው አናዶ መደሰት የሚፈልግ ሰው እኔ እሱን ያየሁት ለዛውም የእምነት መምህር ነኝ ይላል አንድን እምነት ኦርቶዶክስን የምታከል ትልቅ እምነት ውስጥ ዲያቆን ነኝ ይላል ሰው ማናደድ የሚያስደስተው ሰው ማበረሰብ ማበሳጨት ቆቶ ነኝ የሚለው እኮ የሳቀ ሰው የሚናደድ ስለሚመስለው ነው እኔ እውነቴን ነው ለኔ ለማከብረው ለአማራ ህዝብ ለሞዶ አብሬያቸው ለተማርኩት ለአማራ ጓደኞቼ እምለው ይሄ ታጋያችሁ ከሆነ በእውነት አዝናለሁኝ በእውነት አዝናለሁ ትግላችሁን ያበላሽ እንደሆነ ነው እኔ የሚገባኝ አማራ ትግል ካለው አማራ ጥያቄ ካለው መብቱ ነው መሳሪያን ስቶ እየታገለ ነው አይደል እኔ በአማራ ጥያቄ ላይ አማራ ጥያቄ ያለኝ ካለ ጥያቄ ይለህም ልለው አልችልም እኔ ማን ነኝ ጥያቄ ግን ቤት በኩል ይመለስልኝ ያለ የሚለውም አማራ ነው የሚወስነው ግን ይሄ ሰው እነት የአማራን ጥያቄ ይዞ አደባባይ የወጣ ሰው ከሆነ በጣም አዝናለሁ አማራ ሰው የለውም እንዴ የነዛ ሁሉ የተማሩ ሰዎች የት ሄዱ ፕሮፌሰሮች ዶክተሮች እምናቃቸው ከዚህ በፊት የተሄደው ነው ይሄ ሰው ያማራ ሸክም ተሸካሚ ነኝ እኔ ብቻ ነኝ ያማራ ሸክም የሚገባኝ ብሎ በዚህ ደረጃ ህዝቡን ያዋረደ ህዝቡን ከሌላው ማህበረሰብ ጋራ በትዳር በምን በትምርት በጓደኝነት አብሮ የኖረው በጉርብትና አብሮ የኖረው ኢትዮጵያ ደግሞ ወረድ ሲል ከጋብቻም ከምንም በላይ እድር አለ ቁብ አለ ምን አለ በዚህ ሁሉ ማህበራዊ ተስስር ውስጥ ያለውን ህዝብ
እንዲ እርስ በርሱ እንዲጣራጣር ያረጋው እስከ መቼ ድረስ ነው ይሄንን ትግል እኔ መራላችኋለሁ ሲል ኦኬ ብላችሁ ጀግናችን እኔ አሁን ትላንትና እዛው ውስጥ እሱ በሚናገር ሰዓት ጀግናችን አንበሳችን እንትን አረከውኮ አቤት አፍረጠረጥከውኮ እኔ እውነቴን እምላችሁ እንደ ማህበረሰብ አብደናል እኔ ወይ ይሄን ማህበረሰብ አላቀው ወይ ደግሞ እኔ ምናልባት ከሀገር ቤት ከወጣው በኋላ እኔ አመዛዝኝ ነው ወይስ እኔ አብጄ ነው ወይስ እነሱ አብደው ነው እኔ አልገባኝም እኔ ጥያቄው ይሆነብኝ ህዝብ እንደ ህዝብ ያብዳል እንዴ እንዴት ነው እንደዚህ አይነት አዋራጅ ንግግር አጸያፍ ንግግር ካፉ የሚወጣ ሰው ጀግናዬ አንተኮ ታላቅ ሰው ነህ አንተኮ እንዲያረከው እኔ በጣም እውነቴን እንደምላችሁ ያማራ ወንድሞቼ ያማራቶቼ ዞር ብላችሁ አንገት የተሰራው ይላሉ አይደል እናቶቻችን ዞሮ ለማየት ነው ይላሉ ዞር ብላችሁ ለማየት ሞክሩ ሁለቴ ያስቡ እኔ እውነት ጥያቄ ካላችሁ መብታችሁ ነው በመሳሪያም በሰላማዊ መንገድም ጥያቄያችሁ መጠየቅ መንግስትን ትችላላችሁ ከኦሮሞ ህዝብ ጋር ግን ጥያቄ ይላችሁ ከኦሮሞ ማህበረሰብ ጋር ጥያቄ ይላችሁ ከመንግስት ጋር ሆነ ጥያቄያችሁ መንግስት አለ መንግስትን እንጠይቀዋለን በመትሉት መንገድ ጠይቁት ከኦሮሞ ማህበረሰብ ጋር ነው ግን ጥያቄያችን ጥያቄያችን ከኦሮሞ ጋር ነው መትሉ ከሆነ ግን እንግዲህ እንጠያየቅ ብሎ ኦሮሞ የራሱን መንገድ መምረጥ አለበት ብዬ አስባለሁ ለምን ይሄ ማህበረሰብ እስከ መቼ ድረስ ዝም ብሎ በገዛ ቀዩ ላይ እውነቱን ተቀምቶ እየተቀጠቀጠ በውሸት መኖር የለበትም አሁን እኮ ህዝባችን ቀን በቀን የስም ማጥፋት በየሚዲያው ላይ ዩቲዩብ ላይ ቲክቶክ ላይ ስሙ እየጠፋ በውሰት ስሙ እየጠለሸ ያ ምንም የማያቅ ማህበረሰብ የኦሮሞ አርሶ አደር ከአማራ አርሶ አደር ጋር ምንም የሚለየው ነገር የለም ከተጋሩ አርሶ አደር ጋር ምንም የሚለየው ነገር የለም አንድ ሀገር ውስጥ ነው የሚኖሩት አንድ አይነት የህይወት እንትን ያላቸው እና እነዚህን ሰዎች ለያይቶ ልክ ኦሮሞ ዶክተር አብይ አህመድ 4 ኪሎ ከገባ ቀን ጀምሮ ለኦሮሞ ህዝብ የተለየ ነገር እንደተደረገለት ተደርጎ ምስኪኑ ህዝባችን ላይ ስም ማጥፋት ስም ማጠልሸት በጣም ብዙ ነገር እየተካሄደበት ነው ይሄንን ልንከላከል ደግሞ ግድ ነው የኦሮሞ ልጆች ይሄንን እኔ እሺ አሚን ብሎ መቀበል በጣም ከባድ ስለሆነ አሁን ያረጋችሁ ያላችሁት ነገር በጣም ጥሩ ነው በተደራጀና በተቀናጀ ሁኔታ ሊቀጥል ይገባል ላለው አያናኩ እንግዲህ ሌላ ምለው ነገር የለም እኔ ትላንትና በጣም ተበሳጭቼ ነበር በቃ አያና ለምን ዝም ይላል ብዬ ነበር ዛሬ ግን ተመልሶልኛል መልሰህልኛል ቀደም ግን እግዚአብሔር ያክብርክ እኔ ደግሞ ሌላውን ደግሞ በጣም ኮርቼ ባhallው ትግስትህን ምን አለበት እንዶ 5% እንኳን ለኔ ቢሰጠኝ ብዬ ሁሉ ጸልያለሁ እና እግዚአብሔር ይመስገን እኔ እንዳንተ አይነት ወንድም ስላለኝ ራሱ ኮራለሁ እዛ ቦታ ላይ እኔ ብሆን ኖሮ ምን ሊፈጠር እንደሚችል ስለምስል ነው እና አመሰግናለሁኝ ሁላችሁም በርቱ ካያና ብዙ እንማራለን በትግስት ሐሳባችንን እንግለጽ ይሄንን ነው ማለት መፈልገው አመሰግናለሁ ቴንክ ዩ ቢፍቲኮ እንግዲህ ከኔም እንትማራላችሁ ምለው ነገር ብዙም ባይኖርም ግን you're too kind ትግስት የሚጠይቅ ነበር እንዳልሽው ይቆረቆረናል ግን የቴዲ ቤት ደግሞ የራሱ የሆነ by the way መከባበር እንትን ነው it's mutual ነው ዝም ብለሽ እንትና አክብረኝ እኔ እንደፈለኩ ዘልብሃለሁ የሚባል ነገር የለም ማክበር መቻል አለብን የት ነው ያለሁት ለቅሶ ቤት ምን ይደረጋል ሰርግ ቤት ምን ይደረጋል እና ሃይ ፋይቭ አትይም ለቅሶ ቤት ገብተሽ you know ሰው ሀዘን ላይ ባለበት ቦታ ላይ እንደዛ እና ዲኮረምን ማክበር እንደዛ አንዳንድ ነገር በጣም ጥርስ መንከስ የሚጠይቅ ነው ትላንትና በጣም አፕሴቶኝ ባይ ዘ ዌይ እኔ ጥያቄም ለመጠየቅ አላሰብኩም ነበረ ዝም ብዬ ቅድም እንዳልኩት ለሰማ ነበር ሀሳቤ የአጫሉ ጉዳይ ሲነሳ በውስጥ ያናገርኳቸው የቅርብ ሰዎች አሉና እስቲ አንተ በተቻለ መጠን በየቤቱ ይሄድክ እሱ ማድረግ አለብኝ ቅድም ዶክተር ኑረዲንም ተናግሮታል በሐሳብ ያለበት ቦታ ሄዶ ሰው ሐሳቡ መሸጥ አለበት ግን ቢዚም ስለሆንኩ ጊዜም ስለሌለኝ ከነቀሮ የጋ ማድረገው ነገር አለና ብዙ ቦታ እንትኑን ትተ የራስህ ቤት አዳብር የራስህ ቤት ላይ ስራ የሚል ነገር አለና ኦኬ ያናገርኳቸው ሰዎች ነበሩና ልክ ዘመዴ እንደዛ ሲናገር ኦኬ አይ እንትን ብለናል ለሌሎች ምድል ንፍጠር ነው ሁሉ ቦታ እንትን አትበል ተብሏል ግን አም ጎነ ጎ ሄድ ማንም ነው መጠየቅ አለብኝ ተሳስቶም ከሆነ ይህንን ነገር እንዲያስተካክል ብዬ ገባው የበለጠ እንደውም የባሰ አደፈረሰው ግን ቴዲ እዛ ጋር እሱን እንደ እንግዳ ጠርቶ ኢንተርቪው እያደረገው ኢንተርቪው ካደረገ በኋላ ደግሞ ሌሎች
ጥያቄ ካላችሁ የኔ ኢንተርቪው አጥጋቢ ካልመሰላችሁ ያላችሁን አንገብጋቢ የምትሉት ይሄ ሰው እንዲመልስ የምትፈልጉት ጥያቄ ካለ አቅርቡ ብሎ ነው ወደ ላይ ያስወጣን እንጂ ሞግቱት፣ ተከራከሩ፣ ተማመኑ ምናምን ብሎ አይደለም። እንደዛ አይነት መድረክ አይደለም። ሶ እሱን ማክበር ግድ ይላል እና ያም ዩዥዋል ፊሊንግ ደግሞ ስላለም ነው ከማንም ሰው ቀድሜ ነው ቴዲ ቤት ከበፊትም ጀምሮ እንደዚህ ብዙም ሰው በማያውቀኝ ሰዓት ጀምሮ እንደዛ ሪስፔክትፉሊ ዲል ስለማደርግ ዩ ኖው እንደዛ ነው። ሌሎች ቦታዎችም እንደዛ አይነት ነገር አለ። ኢቭን ኦሮሞዝ ብላይ በንባርጌ ጠየቅኩት ጥያቄ ያልተመለሰልኝ ይሄ ነው። አንዳንድ ሰዎች የሰጣችሁኝ አስተያየት ይሄ ነው ብዬ በቤቴ ቁጭ ብዬ መናገር እችላለሁኝ። ዩኖ እስከ 1900 እንደዚህ ያህል ሰው ነበረ። አሁን 1400 ሰው አለ። ብዙ ሰው ይመጣል ይሄዳል። የራሴን ኦዲየንስ የራሴን በራሴ ቤት ማስረዳውን አስረድቼ በጨዋነት ስቲል መነጋገር፣ ነገም ደግሞ በውስጥ በኩል እሱ ፎሎ ባክ አድርጎኛል፣ ፎሎ ተደራርገናል። ትላንትና አናግሬው ሌላም ቦታ ሆነ እሱ ቤትም ሆነ እኔ ቤት እነኝን ጥያቄዎች በደንብ በውይይት መልክ ልናግረው እችላለሁ። የት ይሄዳል? እዚሁ ነው ያለው እኮ ችግርም አያልቅም። እኛም እንግዲህ እስካኖረን ድረስ አለን። ቸኩዬ ነገ ትላንትና የሆነ ነገር ብዙ ሰዎች ሲያደርጉት አይቻለሁ። ኢቨን ተመሳሳይ የአማራ ህዝብ ነው ሁሉ የሚሉ አካላት እዛ ማይሆን ነገር ሲባባሉም አየን እኮ። እና የማውገት እንደዛ ውስጥ መግባት ጥሩ አይደለም። እና እሱን አበረታታለሁ። ግን ቴንኪዩ ጅፍቱሻም ካየውም ያላችሁት ነገር ሶሪ፣ ደግሞ ትንሽ የእኔ ትዕግስት እናንተን ቻሌንጅ ካደረገ መታገስ ያለብኝ ትክክለኛ ማካሄድ ነው። ዛሬ በደንብ አብሰልስለን ተወያይተነዋል። እውነቱንም አፍረጥርጠን ያው እውነት እኮ የትም ሄዶ ተነገረ የት ይቀራል መውጣቱ። እና እንደዛ ነው። ለፊንፊኔ የቀራችሁኝ ያልተናገራችሁ፣ ፊንፊኔ ፌዴራሊስት እና እናኒ ናችሁ። ሰው ለፊንፊኔ ነው ቅድሚያ የምሰጠው። አመሰግናለሁ። አያኔ አያ ይሰማል። አቆየው ማታ ነው እንግዲህ እናንተ ጋር። ኧረ ችግር የለውም ኮኔክሽን አልሰራም ስላለኝ ወጥቼ ነው የተመለስኩት። ድምፅ ይሰማል? ይሰማል፣ ይሰማል። ቀጥል። ሌላኛው አካውንት ፊንፊኔ ታይምስ ነው። ይቅርታ ይቅርታ፣ ፊንፊኔ ቅድም ቄሮዬ ብያችኋለሁ። ቄሮዬ ቤት ፊንፊኔ ታይምስን የምታውቁት ፌስቡክ ላይ የምታውቁት ሰዎች አላችሁ። ፊንፊኔ ታይምስ እነ ቄሮዬ እነ ኑር ጂኤም እነ ጉማ ሳቀታ እነኝ ታወቁ ድሮ የሚጽፉ የነበሩት ጠንካራ ቄሮዎች ናቸው። አሁን ወደዚህ መጥተው ያሉ ይህን የምናወራው ነገርና አንደኛው አካውንት ይሄ ነው። ፊንፊኔ ታይምስ የምታውቁ የማታውቁትም ፎሎ አድርጉት። እርግጠኛ ነኝ እዚህ ውስጥ ያላችሁ ቢያንስ 1000 ቄሮዬን ፎሎ አድርጋችኋል። ጉማንም ፊንፊኔ ታይምስንም ፎሎ አድርጉት። ቀጥል። ይቅርታ። አመሰግናለሁ። በነገራችን በትምህርትና ውለት ያደረግኩት በተወሰነ ደረጃ ሰምቼዋለሁ። በትክክል በሀሳብ የሚያምን ሰው ያደርገውን ያደረገው በእነሱ ሜዳ ገብተ በዛ ልክ መጋፈጥ በጣም አድንቆት ሊቸሩ የሚገባው ነገር ነው። ያልተለመደም ነገር ነው። በነገራችን ላይ የኦሮሞ ሚዲያ ላይ ወይ ደግሞ የመቅረብ እንትን የላችሁም እነሱ። አንተ ግን በእነሱ ድምፅ እያሉ ነው ከታች ድምፅ። የአንተ ድምፅ እንግዲህ ያው ለሊት ስለሆነ ቀነስ ታደርገዋለ። ኧረ አላደርጉም፣ ጮክ ብዬ ነው የማወራው። እና እነሱ ወደ ኦሮሞ ሚዲያ መጥተው የመቅረብ ወይ ደግሞ በሀሳብ የመጋፈጥ ነገር አይታይባቸው። አንተ ግን ያንን አሳይተሃል፣ በደንብ ነው ያሳየኸው። ተጋፍጠሃል፣ በትክክል ሀሳቦችህንም አሰምተሃል። በጣም ሊደነቅ የሚገባው ነገር ነው። ወደ ዘመድኩም ስንመጣ እኔ በጣም የሚገርመኝ የሞታቸውን ምንጭ ነው፣ የመገደላቸውን ምንጭ ነው ዋና ምንጭ ግን የዓለም አቀፍ ሚዲያዎች ሆነ የሀገር ውስጥ ሚዲያዎች ባላወቁት ነገር የመጀመሪያው ምንጭ የሚደረገው ዘመድኩ ነው። መከላከያም ሲገደል አይተናል። ጎጃም ላይ በጣም ዘግናኝ ቪዲዮ የለቀቀው ዘመድኩ ነው። ወለጋ ላይ የሆነ ነገር ሲፈጠር የሚለቀው ወይ ደግሞ የሚፖስተው ዘመድኩን በቀለ እና ያንን ሁሉ አይጠይቁ። ጠላት ያፍራባቸው፣ ጠላት ይቀንስላቸው፣ የሚረዱት ነገር የለም። በነገራችን ላይ ከሁለት ዓመት በፊት ይመስለኛል ወይ ከአንድ ዓመት በፊት ቀኑን በእርግጥ አላስታውሰውም፣ የጎንደር ሙስሊሞች ላይ ፋኖ ጭፍጨፋ ሲያደርግ ወደ 7 መስጊዶች ሲያቃጥል እኔ በተከታታይ ፌስቡክ ላይ ፖስት ነበር። አህመዲን ጀበል ይዛኔ ምንም አይነት ፖስት አላደረገም ነበረ። እና ምንድን ያለው በቀጥታ ፊንፊኔ ታይምስ የአህመዲን ጀበል ከአህመዲን ጀበል ጋር ለአልጀዚራ ሚዲያ
መረጃ እየላኩ ነው ጭራሽ ምን ወለደ ነው ይባላል ወሬ ወለደ የሚል ወሬ አወራና ምንም አይነት ምንጭ ሳይኖረው የሚለፈልፍ ግለሰብ ነው። እኔ በዚህ ልክ ተቀባይነት ማግኘቱ ራሱ በጣም ነው የሚገርመው። ኢቭን በቤተክርስቲያን አስተምሮ አርፍ ያለው ቸርቹ ዓለም ምንድን ነው የማታውቅ ሰው ወይ ደግሞ ድምጽህ ያስቸገረን ነው እያሉ ነው። አይሰማም ራሱ አይሰማም ፊንፊኔ ይህችን የድምጿን ነገር በደንብ ሀደል አድርገን ማስተካከል ይኖርብናል። ከዚህ በፊት ምንድነው እስከተሰማ ልቀጥል ወይስ? አዎ ይሄኛው ድምጽ ትንሽ ይሰራል ብዬ አስባለሁ። እዚህ ላይ አትሊስት አዎ ኤርፎን ነበር አሁን ከሆነ ኦ ያ ያ አላደረኩም ይሰማል እንዴ? ኩልል ብሎ መጣሁ ቀጥል። እሺ ከተሰማ ልቀጥል እና የጎንደር ሙስሊሞች በሚቀደሉበት ሰዓት ላይ ምንም እጁ የሌለው አህመድን ጀበል ከኦሮሚያ አስመጥቶ በዋሃብያ ታርጋ እሱን የፈጸመው እሱን ያቀናበረው ኢቨን ቪዲዮ አለ። የማስረጃዎችም በጣም ብዙ ነበሩ። ግን በቀጥታ ያደረገው ለአልጀዚራ ፊንፊኔ ታይምስን ወክሎ አህመድን ጀበል ነው መረጃ የሚሰጠው ብሎ በሬ ወለደ ወሬ አወራ ሰው ነው። እኔ እሱ በዚህ ልክ መግነኑ ወይ ደግሞ በዚህ ልክ ተቀባይነት ማግኘቱ አንዳንዴ ይገርመኛል። ኦዲየንስ ወይ ደግሞ እሱም የሚከታተለው ሰው ለምን ብሎ አይጠይቅም ብዬ አስባለሁ። ኢቨን ቤተክርስቲያኑ የዲያቆን ማዕረግ አለው። በቤተክርስቲያኑ ለምንድን ነው የማታወቅ ሰው ወይ ደግሞ ማዕረጉን የማታወርድ? ህዝብ ለህዝብ የሚያጋድል የሚያጫርስ፣ ኢቨን አልፎ የሀገር መከላከያ ሰራዊት በዛ ልክ ሲጨፈጨፍ ገደልናቸው እንደዚህ ያደረግናቸው ብሎ የሚለቅ ሰው ላይ ለምንድን ነው አቤቱታ ማታቀርብ ብዬ አንዳንድ ይገርመኛል። በነገራችን ላይ እነሱ ሚዲያ ከጥቅም ጋር የተያዘ ነው ብዬም አስባለሁ። ለምሳሌ ኢሳት ሁሉም በሐሳብ ሲታያቸው ወይ ደግሞ በአይዲዮሎጂ አንድ ሆነው አሁን ወደ 12 አካባቢ ደርሷል መሰለኝ ተበታተው በጥቅም ደረጃ ተለያይተው ሁሉም ያወራው የራሱን ጎራ መርጦ ተከፋፍሉና በጥቅም ተዋድኑ የራሱን አይዲዮሎጂ የሚያንጸባርቅ ሚዲያዎች ናቸው። አብዛኛው ለጥቅም ይቆማል። ዘመድኩንም ሞቀታው ወይ ደግሞ የሚያገኘው ኦዲየንስ የሚሰጠው ኮመንት ስህተቱን እንዳያር ወይ ደግሞ ስህተቱን እንዳያይ ያደረጉ ይመስለኛል። በዚህ ልክ አጀንዳም ሆኑ ራሱ አንዳንድ ያናድኛል። ስለ ኦሮሚያ ደግሞ በተለይ ኦሮሚያ ነው ኦሮሚያ ላይ ኑር ያለው ወይ ደግሞ የኦሮሞ ማህበረሰብን አቋሉ በሚል የሚነዛቸው የጥላቻ ፕሮፖጋንዳዎች ዛሬና ትናንት እያደረገ የሚያወራቸው በደንብ ያልታዩ ናቸው ብዬ አስባለሁ። የኦሮሞ ህዝብ እኮ ሲታገል ኢቭን በአጼዎቹ በደርግም ሆነ በኃይለ ሥላሴ ፊውዳል ስርዓት አንድም ሰው ኦሮሚያ ላይ ተፈናቅሎ አያውቅም። ድምጽ ይሰማል ይሰማል ከተማም ሰው አንድም ሰው ተፈናቅሎ አይቀርም። ኢቭን ሰፈሮች ሲደረጉ ነበር በድርቅ በተለያዩ የተፈጥሮ ችግሮች ወደ ወለጋ በደንብ ሰው ሲሰፍር ነበር ከአማራ ክልል። በዛ ሰዓት እንኳን እጃቸውን ስሞ መሬት ሰጥቶ የተቀበላቸው ማህበረሰብ ነው አይደለም በዚህ ሰዓት ቀርቶ ሊያፈናቅል ወይ ደግሞ ሌላ ነገር ሊያርግ ቀርቶ። እና አንዳንዴ ምንድነው ከህዝብ ለህዝብ ግንኙነት በላይ የፖለቲካ ጥቅም የበለጠባቸው አክቲቪስቶች ተሰሚነት አላቸው ወይ ደግሞ ያንን ተሰሚነት ገንብተዋል። ያንን ደግሞ የገነቡበት ዋነኛ አይዲዮሎጂ የጥላቻ፣ የሐሰት፣ የህዝብን የማጥላት የጥላቻ ፕሮፓጋንዳ እና የዛ ዋነኛ ተጠቃሚዎች 11 ቦታ የተከፋፈሉ ይሳትን ጨምሮ እና አጥማያ ዲሙና እነዘመርኩ ናቸው። እና ያንንም በስነ ስርዓት ማስረዳትና ማጋለጥ ከኛ ይጠበቃል። እነዚህ መርኩን እንደዚህ ሊፈነጩ የቻሉት በመንግስት በኩል አልተጠበቀም። ስማርት ሚዲያ ነው ያው የፕሮፓጋንዳ ማሽን ነው ያለው። ፋክት በማጋለጥ ወይ ደግሞ እንትን በማለት አያቀርብም። ኢቭን የኦሮሞ መንግስት ተብሎ እየተሰደደ ህዝብ ጄነራላይዝድ እየተደረገ ህዝብ እየተገደለ በዛ ጠባሳ ንጹሃን እየተገደሉ በማንነታቸው ኢቭን ሊፈትን ጎንደር ዩኒቨርሲቲ ሄደ የኦሮሞ
መምህር መምህሮች እየተገደሉ እንኳን ያንን ከበር ማድረግ አልቻለም። ስለዚህ ከኛ በደንብ ብዙ ሊጠብቅ ይችላል። ቅድም እንዳልክ እንዳነሳው ስለ ፊንፊኔ ጉዳይ አንስቶ ነበር ስለ አዲስ አበባ ተዚላቸዋል ታከለውማ አብዛኛው በኢሃዲግ ዘመን የተሹሙት ኦልሞስት 95% የኦሮሞ ተወላጆች ናቸው። ታከለውማ ሹ የአዲስ አበባዊ ሰነ ልቦና የለውም። አዲስ አበባዊ በአዲስ አበባዊ ይመራል የሚል